እባላለሁ። ዛሬ ማሳያችሁ በተር ኩኪስ ነው። እኔ ቤቴ ውስጥ እንዴት አድርጌ በተር ኩኪስ እንደምሰራ አሳያችኋለሁ። ተከታተሉኝ። እንደምታዩት የሚያስፈልጉኝን ግብአቶችን አዘጋጅቻለሁ። ካኮ ፓውደር አለኝ፣ ቅቤ፣ እንቁላል፣ ስኳር እና ዱቄት አለኝ ማለት ነው። አሁን ወደ ተሰራው እንሄዳለን። እሺ ተመልካቾቼ፣ እንደምታዩት መጀመሪያ መጨመረው ቅቤ ነው። ቅቤን ትንሽ አግልጨዋለሁ፣ ግን እናንተ እንደምትፈልጉት ማድረግ ትችላላችሁ። 200 ግራም ቅቤ ነው የጨመርኩት። ከዛም በኋላ አንድ ካፕ ስኳር አለኝ፣ ስኳር አደርጋለሁ። ይሄ አሁን እንደምታዩት ስኳርና ቅቤ ከጨመርን በኋላ እንደዚህ አድርገን እንመታዋለን ማለት ነው። እንደምታዩት በደንብ አድርጌ ነው የመታሁት። ከዛም በኋላ ያዘጋጀሁት ሁለት እንቁላል አለኝ፣ እሱን እንጨምራለሁ። ይኸው አሁን በደንብ አዋህደነዋል ማለት ነው። እንደምታዩት አሁን ዱቄት አደርጋለሁ ማለት ነው። አንድ ካፕ ጨምር ያለው፣ ሁለት ካፕ ጨመርኩ። አሁን ይሄንን በደንብ አድርገን እናዋህደዋለን ማለት ነው። እንደምታዩት ሁለት ካፕ ነበር የጨመርኩት፣ ተመልሼ እጨምራለሁኝ። አንድ ካፕ እጨምራለሁ። አሁን ተመልሰን በደንብ አድርገን እናዋህደዋለን። አሁን እዚህ ጋር አወጣና በደንብ አድርጌ አውቀዋለሁ ማለት ነው። ባይ ዘ ወይ ይሄንን በደንብ አድርጌ ክሊን አድርጌዋለሁ። አሁን ሁሉንም እዚህ ላይ አደርገዋለሁ። እዚህ ጋር ያዘጋጀ ነው ካካ ፓውደር አለ። አንድ የሾርባ ማንኪያ አረግበታለሁ። አንድ ጨመርኩኝ፣ ሁለት የሾርባ ማንኪያ አረግኩኝ ማለት ነው። አሁን ይሄንን በደንብ አድርገን እናወቀዋለን ማለት ነው። በደንብ አድርገን እናዋህደዋለን። ያው እኔ በተለያየ አይነት ቅርጽ ነው የማደርገው። እናንተ ግን እቤት ውስጥ ባላችሁ ማቴሪያል መጠቀም ትችላላችሁ በምትፈልጉት አይነት። ያው አሁን ነጭና ጥቁሩን አንድ ላይ ያደረግኩኝ ማለት ነው። ታዩት እዩት፣ እንደዚህ ይሆንልናል ማለት ነው።
እንደምታዩት እንደዚህ በጣም ነው የሚያምረው ይሄንን እንደዚህ አርጌ ሰርቼዋለሁኝ አሁን ወደ ቀጣዩ እንሄዳለን ማለት ነው አሁን ይሄንን እንደዚህ አድርገናል ማለት ነው ታይት እንደዚህ እናረጋለን ማለት ነው ይሄንንም በቅርጽ ማውጫ አረጋለሁ ማለት ነው ነው እነዚህ መጨረሻ ላይ የቀሩኝ እንግዲህ የሆነ ነገር ላደርጋቸዋለሁ ደረፉት ማለት ነው እንግዲህ
እንግዲህ ተመልካቾቻችን ያው እንደምታዩት እንደዛርገይ ጨርሻለሁ ማለት ነው። ይሄንን ይመስላል። ያው ተመልካቾቼ እንደምታዩት ስራዬን ጨርሻለሁ ማለት ነው። ይሄንን ማስራት እንደዚህ ሆኖልኛል ማለት ነው። ያው አሁን እስቶቭ ውስጥ ከተታለሁ ከ15 ደቂቃ እስከ 20 ደቂቃ ቆየዋለሁ። ከዛም በኋላ እንግዲህ የሚመስለውን አብረን እናያለን። ተመልካቾቼ እንደምታዩት ይሄው ኩኪሳችን ደርሶልናል ማለት ነው። እንደምታዩት ቆንጆ ያማረን ይሆነልኝ። ቪዲዮን እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ሰብስክራይብ አድርጉኝ፣ ኮሜንት እና ሼር ማድረጋችሁንም አትርሱ። በሚቀጥለው ቪዲዮ እስከነገናኝ ድረስ ደህና ቆዩ።